በ2050 ምን ሊፈጠር ይችላል? በአለም ላይ ምን ሊከሰት ይችላል? በ2050 ለሚሉት ጥያቄዎች አምስት ነጥቦችን ይዤላችሁ መጥቻለሁ። የመጀመሪያው አርቲፊሻል ኢንተለጀንስ ወይም ደግሞ AI የምንለው በአለም ላይ የተሰራፈ ይመጣል የመሸጫ ቃዎች በሙሉ ስቶሮች ላይ በሙሉ ሮቦቶች ይሆናሉ ማለት ነው። አስተማሪ ሮቦቶች ይመጣሉ፣ ሼፍ ሮቦቶች ይመጣሉ፣ ፋርማሲስቶች ሮቦቶች ይመጣሉ፣ ፖሊስማን ሮቦቶች ይመጣሉ። ሁሉም ቋንቋ በፈለግንበት መንገድ ላይ የምንገኝበት ነገር ይመጣል። ሁለተኛው የትራንስፖርት ለውጥ ላይ በጣም እጅግ ከፍተኛ ይመጣል። ሶስተኛው የኃይል አቅርቦታችን ሙሉ ለሙሉ ወደ ኤሌክትሪካል ኢነርጂ ይቀየራል። አራተኛው ሰዎች ወደ ጨረቃ የሚያጓጉዙ ስፔሲክስን ጨምሮ የተለያዩ ኤለመስኩን ጨምሮ የተለያዩ ነገሮች ይመጣሉ። አምስተኛው የፉድ ኤንድ ቴክኖሎጂ ባዮቴክኖሎጂ ላይ እጅግ በጣም ብዙ ነገሮች ይነሳሉ። ዛሬ ስለነሱ ዲሽ በደንብ ስለነዚህ በ2050 ምን ሊከሰት ይችላል በአለም ላይ የሚሉት ነገሮች በደንብ አርጌ ነግራችኋለሁ። ትንሽ ላንድ ለሳምንት የፈጀ ጥናት ውስጥ አርጌበታለሁ። እናንተም እንደምትወዱት እና ጥሩ እውቀት እንደምትገበዩበት አስባለሁ። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። ይሄን ቪዲዮ ከመጀመራችሁ በፊት ሁላችሁም ላይክ ማድረግ እንዳትረሱ። ላይክ ሳታደርጉ ይሄን ቪዲዮ ማየት እንዳትተውት። ይሄን ቪዲዮ ላይክ ካላደረጋችሁ ማለት ነው። የመጀመሪያው ቀደም እንዳልኳችሁ አርቲፊሻል ኢንተለጀንስ ወይም የኤአይ የምንለው እጅግ በአለም ላይ የተንሰራፋ ይመጣል ማለት ነው። ይሄ ማለት ነው በግብይት ቦታዎች ላይ ስቶሮች ላይ መሸጫ ቦታዎች ላይ በሙሉ ካሸሮቹ አሁን ሰዎች አይደሉ በፊት ሰዎች ናቸው። ወደፊት ግን በ2050 በሙሉ ሰዎችን ተክተው የሚሰሩ ሮቦቶች ይሰራፋሉ ማለት ነው። ሮቦት አስተማሪዎች፣ ሮቦት ሼፎች፣ ምግብ አዘጋጆች፣ ሮቦት ሆነው ፋርማሲስቶች፣ ሮቦት ሆነው ፖሊሶች ይኖራሉ ማለት ነው። ሁሉንም ቋንቋ እኛ ሳንቸገር ሁሉንም ቋንቋ ዲጂታላይዝ በሆነ መንገድ እንደ ቋንቋው መናገር እንድችልና ከሰዎች ጋር እንድንነጋገር የሚያደርግ ፕላትፎርም ይፈጠራል። ሌላው በአይምሮ ላይ ብሬን ቺፕ የሚባል ነገር መጠቀም ሊጀምሩ ይችላሉ። ብሬን ቺፕ እጅግ በጣም ትልቅ ነገር ነው። የሰዎች አይምሮ ላይ ብሬን ቺፕ ማስቀመጥና የተለያዩ ነገሮች እንዲቆጣጠሩ ማድረግ ማለት ነው። እና ደግሞ መስማትና ማየት ለማይችሉ ሰዎች እጅግ በጣም ኦፖርቹኒቲዎች ይፈጠራሉ ተብሏል። በ2050 ማለት ነው በፈረንጆቹ በ2050 መስማት ማየት ለማይችሉ ሰዎች እጅግ በጣም ትልቅ ለውጥ እንደሚፈጠርላቸው እየተነገረ ይገኛል። ሌላው እያንዳንዱ ነገር ስማርትፎኖችን፣ ኮምፒውተሮችን ዊዛውት ተቺንግ ሳንነካቸው መግባባት እንደምንችል በአእምሯችን ብቻ ቅድም እንዳልኳችሁ በኤአይ ወይም ደግሞ በአርቲፊሻል ኢንተለጀንስ ነገሮችን በቀላሉ ማድረግ እንድንችልና ምንም መንካ ሳይጠበቅብን ስልካችን ማጠብቅ ገና ስናስብ ያን ነገር ማድረግ እንድንችል ነው እየሰሩ የሚገኘው። የመጀመሪያው ጥብ ይሄ ነው። አርቲፊሻል ኢንተለጀንስ ወይም ደግሞ ኤአይ ላይ በደንብ አድርገው ይሰራሉ፣ ወይም ደግሞ አለም ሙሉ ለሙሉ ትቀይራለች በኤአይ ወይም በአርቲፊሻል ኢንተለጀንስ ማለት። ሁለተኛው የትራንስፖርት ለውጥ መኪኖች፣ እያንዳንዱ መጓጓዣ አሁን የምንላቸው ነገሮች በነዳጅ ነው የሚሰሩት። በቀጣይ በ2050 ደግሞ እጅግ በጣም በሚገርም ሁኔታ ሁሉ ኢን ሚሊየንስ ከአስር ሚሊየን በላይ የሚገኙ አለም ላይ መኪኖች ወደ ኤሌክትሪካል ኢነርጂ ይቀየራሉ ማለት ነው። አሁን ነዳጁ የነዳጅ የማግኘት አቅማችን ሬድ ስለሆነ ወይም ደግሞ ሌስ ስለሆነ ወደ ኤሌክትሪካል ኢነርጂ እንደሚቀየሩ ሙሉ በሙሉ መኪኖቹ ወደ ኤሌክትሪካል ኢነርጂ ይቀየራሉ ማለት ነው። መኪኖች 10 ደቂቃ ባልሞላ ጊዜዎች ፉል ይሆናሉ በቻርጅ ኤሌክትሪካል ቻርጅ። መኪኖች ላይ አሁን ነዳጅ እንደሚሞላው በ10 ደቂቃ ባልሞላ ጊዜ ውስጥ ፉል ሆነው በኤሌክትሪክ የሚሰሩ መኪኖች ይመኖራሉ ማለት ነው። በዚህ ውስጥ ሁለተኛው ነገር ምንድነው? ድሮኖች እቃ እንደ አማዞን የሚሰሉ ነገሮች ድሮኖች ሲምፕል ቆጭ በድሮኖች በጣም እየበዙ ይመጣሉ ድሮኖች ማለት ነው። እና ደግሞ ኤር ታክሲ የምንላቸው ነገሮች በአየር ላይ ሰዎችን ማጓጓዝ፣ አሁን ታክሲ በመሬት ነው ቀጣይ በአየር ይሆናል እያሉ እየሰሩበት ነው ለ2050 የሚለው ነገር ነው። ኤሎን መስክ ቴስላ ላይ በተገናኘ ምን ይላል? ኤሎን መስክ የቴስላ ካወቃችሁት እዚህ ጋር ፎቶን አስቀምጠዋል። ኤሎን መስክ የቴስላ ባለቤት ነው እና ደግሞ ቀጣይ ራሳቸውን በራሳቸው መንዳት የሚችሉ መኪናዎችን በሰዎች ላይ እንዲጠቀሙባቸው ለማድረግ በጣም እየሰራ የሚገኝ ሰው ነው። እሱም ብዙ ነገሮች የሚባሉ ነገሮች አሉና ኤሎን መስክ ራሳቸውን በራሳቸው የሚነዱ መኪናዎች እኛ ስራችንን እየሰራን ማረፍ ከፈለግን እያረፍን እነሱ የፈለግንበት ቦታ እኛን ማድረስ የሚችሉ ነገሮችን ይፈጥራል። ስለዚህ ዳይሜንሽናል የሆነ እጅግ በጣም ሪቮሉሽናል የሆነ ለውጥ እንደሚከሰት እኛም እንጠብቃለን ካደረሰም ማለት ነው ለማየት ሞክራለን። ስለዚህ ሁለተኛው የትራንስፖርት ለውጡ ላይ እጅግ በጣም የነዳጁ ወደ ኤሌክትሪካል ኢነርጂ ዋናው ፖይንት ያዙ ልኝ ኤሌክትሪካል ኢነርጂ ባለም ላይ ይሰራፋል ተብሎ ይጠበቃል። ሶስተኛው የኃይል አቅርቦታችን ኤሌክትሪካል ኢነርጂ ቀጥሎ አሁን ከውሃ እናገኛለን ኤሌክትሪካል ኢነርጂ ከብዙ ነገሮች እናገኛለን።
ግን አሁን በ 2050 ወደ ሶላር ወይም ደግሞ ከፀሐይ የሚገኘውን ኢነርጂ ቀጥታ ወደ ኤሌክትሪካል ኢነርጂ ተቀይሮ እኛ ኤሌክትሪክ እንድናገኝና ኃይል እንድናገኝ የሚደረግ ጥረት አለ። ስለዚህ ይሄም ሌላው አስደማሚው ነገር ነው። አራተኛው ሰዎች ወደ ጨረቃ እንዲሄዱ ከዚህ ላይ በ24 ይጀምራል። በፈረንጆቹ በ2024 ላይ አሁን 2021 ላይና በ2024 ወደ ስፔስክስ በጣም ብዙ የሆኑ እዚህ ጋር የኤሎን መስክ ወይም ደግሞ የቴስላ ባለቤት እጁ አለበት ስፔስክስ ጋር ተብብር በማድረግ ሰዎች ወደ ጨረቃ እንዲሄዱና ወደ ጨረቃ ህይወት እንዲመሰርቱ እንዲኖሩ የሚያደርጉ ነገሮችን በ24 እንሰማለን ተብሎ ይጠበቃል። ቀደም እንደነገርኩት ስፔስክስ ሰዎችን ወደ ጨረቃም እንኳን ከጨረቃም አልፈው ሰዎች ወደ ማርስ ሄደው ማርስ ላይ እንዲኖሩ የማድረግ ቅድ ያላቸው ይሳካ ያሳካ ስንደርስ ምን ይሆናል። አምስተኛው ፉድ ኤንድ ባዮ ቴክኖሎጂ ላይ በደንብ አርጎ የሚሰሩበት ወይም ደግሞ ሰዎች ስጋ ሙሉ ለሙሉ በሚባል ደረጃ የማቆም ወይም ደግሞ አትክልቶችን የመመገብ ፈልዚ የሆኑ ምግቦችን የመመገብ ነገራቸው ሙሉ ለሙሉ እየጨመረና በጣም ባለም ላይ ተሰራፋ እንደሚመጣ እየተነገረ ነው ያለው። እነዚህ 6 ነጥብ እነዚህን 5 ነጥቦች ቀደም እንደነገርኳችሁ ነው በጣም ከብዙ ነገሮች በጥቂቱ ናቸው። እነዚህ አሁን ከሚፈጠሩ ዳይሜንሽናል ነው በጣም ሪቮሉሽናል የሆኑ በጣም በቃ ሰፊ ከሆኑ ለውጦች ውስጥ በጣም ትንሹ ነው የነገርኳችሁ የምገኘው ነው። ስለዚህ ፉድ ኤንድ ባዮ ቴክኖሎጂ ላይ ምግብና ባዮ ቴክኖሎጂዎች እኛ ዲዚዞችን የመቋቋም ሬዚስት የማድረግ የመቋቋም ችሎ የመቆየት አቅማችንን ለመጨመር የምናረጋው ነገር ነው። ስለዚህ most probably ቴክኖሎጂ ላይ እጅግ በጣም በቃ ቴክኖሎጂ ሪቮሉሽን እንደዚህ ተካይዶ እስከማይታወቅ ድረስ በጣም ነው ክሊፕ አውት የሚያረጋውና ስለዚህ ይሄን ነገር በደንብ አድርገን እንድናውቅና ራሳችን ቤተሰባችን ሀገራችንን በዚህም ያው በቴክኖሎጂ ላይ ማሳደግም ፈልጉ ሰዎች ቮሉም ላይ ማሳደግም ፈልጉ ሰዎች ይሄን ተጠቅማችሁ እንድታሳድጉ ወደፊትም ከጊዜው ጋር አብራችሁ እንድትቀየሩ ራሳችሁን አፕዴት ያደርጋችሁ እንድትሰሩ እጋብዛችኋለሁ። ዛሬም ፕሮግራም አቀረብ ወደናንተ አዘጋጅቼ አቀረብኩላችሁ። አብስራ ግርማ ነበርኩ ለያብቁስ ዩቲዩብ ቻናል። ራሳችሁን ጠብቁ ቤተሰባችሁን ጠብቁ ኮሮና ተጠቅሙ ለማለት ፈልጋለሁ። ቴሌግራም ቻናል ሊንክ እዚህ ቪዲዮ ዲስክሪፕሽን ላይ ወይም በቴሌግራም ላይ ያብቁስ ዩቲዩብ ቻናል ይመጣል። ዛሬም በየቀኑ ምጽፋችሁ ጠቃሚ ጽሑፎች አነቃቂ ነገሮችን ማዳመጥና መጠቀም ትችላላችሁ። ስለታታላችሁ ምጣችሁ ስራ አረጋችሁ በጣም አርጌ አመሰግናለሁ። በቀጣይ ቪዲዮስ ከምንገናኝ መቻችሁ